ይህ የአዲስ እይታ የዩቱዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጆን ተሻግሮ ከእጆ ደርሷል። የዩቱዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመን ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት። አንድ ሰው ወደ ማምረቱ ሲገባ ወይም ደግሞ ምርት የሚለው ነገር ሲታሰብ ምንድነው ታሳቢ የሚሆነው? ፍላጎት አለ ወይ? ፍላጎት አለ። የፍላጎቱ መጠን ምን ያህል ነው? ይሄኛው መታወቅ አለበት ሁሉ ጊዜ። የፍላጎቱ መጠን ከታወቀ በኋላ እኛ ደግሞ ከዚህ ካለው ወይም ደግሞ አልተሟላም ብለን ከምናስበው የፍላጎት መጠን የትኛውን ፖርሽን ይዘን ወይም ደግሞ እስከ የትኛው መጠን ድረስ ማምረት እንችላለን እንላለን። እስከ የትኛው ድረስ እናመርት ወይም ደግሞ በምን ያህል መጠን አመርታለሁ የሚለውን ደግሞ ለማሰብ አንደኛ የእኛም ኢኒሻል ካፒታል በጣም አስፈላጊ ነው። ምክንያቱም ማምረትን ስናስብ ማሽን መግዛት ወይም አንድ ጊዜ ብቻ የምንሰራው ወይ ደግሞ ግንባታ ብቻ መስራት አይደለም። ኮንቲኒየስሊ የምናወጣቸው ወጪዎች አሉ። በተለይ ከጥሬ ዕቃ ጋር ተያይዞ እርግጥ ከጥሬ ዕቃ ጋር የሚወጣው ነገር ዋንስ ፕሮሰስ ተደርጎ ከወጣ በኋላ እና ምርታችንን ከመረትን በኋላ ምርታችን ሲሸጥ የሚመጣ ብር አለ። ያ ኮንቲኒየስሊ ይሄዳል። አንዳንድ ጊዜ ግን ሊያጋጥመን ይችላል። ብዙ ምርት እያመረትን በተለያየ ምክንያት ሜይ ቢ ገበያው ላይ ቶሎ ላንገባ እንችላለን። ስለዚህ የተወሰነ ምን ይሆናል? ኤክሰስ ምርት ይኖራል። ለጥሬ ዕቃ የምናወጣው ብር ሊያንስ ይችላል። በተቻለ መጠን እሱንም ታሳቢ እናደርጋለን ማለት ነው። በተቻለ መጠን እነዚህም ነገሮች እንትን የምናደርግ ከሆነ ኢፌክቲቭ የሆነ የማምረት ሂደት ውስጥ እንገባለን ማለት ነው። ኢፌክቲቭ ሂደት ውስጥ ገባን ማለት ነው። የመጀመሪያውን ለምሳሌ ጥሬ ዕቃ መጣው፣ ፕሮሰስ አረኩ፣ የሚፈልገውን ፕሮዳክት አወጣው፣ እሱን ሸጥ፣ ጥሬ ዕቃ መጣው፣ ፕሮሰስ አረኩ። ይህንን ኮንቲኒየስሊ መስራት ማለት ነው። በዚህ ሂደት ውስጥ ምን ይኖራል? ትርፍ የምንለው ነገር ወይም ደግሞ እንደ አንድ ነጋዴ ኢንቨስት ካደረግነው ነገር ሪተርን እያገኘን እንመጣለን ማለት ነው። ብዙ ጊዜ ማምረት ሲታሰብ በጣም ኮምፕሊኬትድ የሆነ ወይም ደግሞ በጣም ትልቅ መጋዘን እንዲህ አይነት ነገር ሰዎች ጭንቅላት ውስጥ ሊመጣ ይችላል። እርግጥ ትልልቅ ምርቶችን እና ምርት ብለን ከተነሳን አሁን እንደዚህ አይነት ነገሮች ሊያስፈልጉን ይችላሉ። ለምሳሌ አንድ ሰው ኢደብልዌል ወይም ደግሞ የምግብ ዘይት ማቀነባበሪያ ትልቅ ፋብሪካ ልክፈት። ስታርቲንግ ከምንድነው ሲዱን አምጥቶ ሲዱን ፕሮሰስ ከማድረግ ጀምሮ እስከ ፋይናል ኦይሉን ሪፋይን አድርጎ አንድ ፕሮዳክት እስከ ማውጣት ድረስ ባለው ሂደት ውስጥ በጣም ትልቅ የሆነ ፕላንት ላቋቁም ካለ ትልቅ ኤሪያ ያስፈልገዋል። ኦን አዘር ሃንድ ደግሞ የኔ ካፓሲቲ የተለያዩ ሲዶችን እንጠቀማለሁ። ነገር ግን አነስ ባለ ቦታ ላይ ፕሮሰስ አድርጌ ሪፋይነሪውን ሲስተም ሳልጠቀም ሰም ፎርም ኦፍ ፊልትሬሽን ሲስተሞችን ብጠቀም እና የሀገሪቱን ስታንዳርድ የሚያሟላ ዘይት ማውጣት እፈልጋለሁ የሚል ሰው አነስ ባለ ሁኔታ ምን ማቋቋም ይችላል? ፋብሪካ ማቋቋም ይችላል ማለት ነው። ይሄ ማለት ነው ለምሳሌ የተወሰነ ወይም ደግሞ ሰምዌር የሆነ ሰው በጣም 300-400 ሚሊዮን ብር አውጥቶ አንድ ትልቅ ፕላንት የዘይት ፕላንት አቋቋመ ማለት እሱ ብቻ ወይም ደግሞ በዛው ብቻ ያ ፕላንት ይቋቋማል ማለት ላይሆን ይችላል ማለት ነው። በሌላ አነጋገር በአቅማችንም በተወሰነ ካፒታል አነስ ባለ ሁኔታ ሌላ ፕላንት ላይክ 10-12 ሚሊዮን ብር ወይም ከዛም ባነሰ የተወሰኑ ኢኩዊፕመንቶች ሞዲፋይ ተደርገው ሊቋቋም ይችላል ማለት። ስለዚህ አሁን ማኑፋክቸሪንግ ስናስበው በጣም ከለጠጥ ነው በጣም ያስቸግራል ማለት ነው።
ስለ ፋብሪካ ሳይዝ ስናወራ ምን ላይ ሁሌ ዲፔንድ እናደርጋለን? ካፓሲቲ ላይ ዲፔንድ እናደርጋለን። ማሽን ዝም ብዬ አልገዛም። ኦሎፌ ሰደን ተነስቼ ማሽን ከመግዛቴ በፊት መጀመሪያ ምን ጠይቃለሁ? በሰዓት ምን ያህል ያመርታል ይሄ ነገር? ለምሳሌ ደረቅ አይነት ውሃ ሶሊድ የሆነ ነገር የሚያመርት ከሆነ ወይ ፓውደር አይነት ነገር ከሆነ ኦኬ ምርቴን በኪሎግራም እንትን እላለሁ። ፈሳሽ አይነት ነገር ከሆነ በሊትር ወይ በጋሎን ይሄን ያህል በቀን ያመርታል። ስለ ማሽኔ ወይም ደግሞ ስለ ፋብሪካ ሳወራ በቀን ይሄን ያህል ማምረት የሚችል ወይም በሰዓት ይሄን ያህል ማምረት የሚችል ብዬ እነሳለሁ። ይሄ ሁል ጊዜ የማሽኔን ዋጋ ምን ያደርገዋል? ይወስነዋል። በሌላ አነጋገር ኢንቨስት የማድረገውን የብር መጠንም ይወስነዋል። ከዚህ ተነስቼ ስለ ወርኪንግ ካፒታል የስራ ማስኬጃዬ፣ ከዚህ ተነስቼ ስለ ግንባታው ላወራ እችላለሁ ማለት ነው። ማምረት ስንል በትልቁም ሳይዝ ልናመርት እንችላለን። እንደገና ደግሞ አነስ ባለም ሳይዝ መመረት ይችላል ማለት ነው። ሁል ጊዜ ግን ሲመረት ሶስቱን ነገሮች እናስባለን። ጥሬ ዕቃ እናስባለን፣ የሰው ኃይል እናስባለን፣ ማምረቻ ማሽን እናስባለን። ዩቲሊቲዎች እንዳሉ ሆኖ ቦታ እንዳለ ሆኖ ማለት ነው። ይህ የአዲስ እይታ የዩቱዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቱዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት